ايه اللي نختار مثلا؟ مجمرة ريكاردينو من طلعت ايه ده؟ ريكاردينو كاريك المانجر مجمعنا لا كاريك المانجر انتهي لنا كاتالوج لين يمورو تشكتا منو كورس كورس كاتالوج كريت المانجر سلزي كاتالوج راس فتري تشلا عمد كالا كورس كاتالوج ምንድን ምን ማለት ነው? ኮርስ ነው ካም በፊት የተቀመጠ ካለ ለም ተመዘግበዋል። እሺ አሁን ለምሳሌ ቀጥታ እንዳልሄድ ብዬ ነው ከመጀመሪያው። እሺ ኮርስ ካታሎግ ካለ አለ ስለሚል ካታሎግ ነምበር ወይ ምንድን ነው ኮርስ ኮድ ነው በማስተሻ ለዚህ ቪዲዮ ይዝላችሁ አሎ። እሺ ቪዲዮ መከታተል አይ እንት ነው እንጂ ሪከርድ ያረገ ስለሆነ ኦዲዮ ይዛ ካታሎግ ይድካ አሁን ካታሎግ ነምበር ኦልሬዲ ተመዝግቦ ያውቃል የኮርስ ተሰጥቶ ያውቃል። ኦኬ ማን ነው አሁን ካታ የሞላት ቁጥር ማለት ኮርስ ኮድ ነው ቼክ 41 ኢንፎርሜሽን ቴክኖሎጂ ኔትወርክ ዲዛይን ኦልሬዲ ኮርሱ ተመዝግቦ ያለው ሲስተም ላይ አንተ ለዚህ ተርም ነው የምታዘጋጀው። ስለዚህ እትሄዳለ ብዙ ጊዜ ክሬዲት እንዳልመርጥ እሺ ሲቲኤስ ያስተማረኝ ነገር ክሬዲት ነው። እሺ እሱን ቼክ አድርግ ሲቲኤስ ነው ምክንያቱም በሲቲኤስ ስለሚሰራ ሲቲኤስ አሁን ካታሎግ ነምበር ሌሎች ነገሮች እናካከለ ከብታ ወደ ምን ትሄዳለ ኮምፖነንት ኮምፖነንት ኢፌክቲቭ ዴት እና ምሎ ኦርቢታ ነው በሲቲኤስ ነው ማክሲመም ነው ተወልደ ነው ኮምፖነንት ይቀራል። ከዛ በኋላ አድ ፊት አረጋለሁ። አሁን ይሄ ኮርስ በሌላ ክሬዲት እየተሰጠ ቢሆንስ ችግር የለም። እዛ ሊስቱ ላይ ይመጣል። ኦልሬዲ በዩኒቨርሲቲ የሚሰጠው የአይቴክ ለኛ ኔትወርክ ዲዛይን የታወቀ ነው አይቴክስ ነው አዲፊ ላይ ወደ 45 የተመዘገባል። አሁን ተመዝግቦ ከነበር አንደሙ ካለ ግን ካልተመዘገበ ግን ለዚህ ተርም እንደገና መዘግባለሁ። ስለዚህ ለዚህ ተርም ያሁን ኤክስቴንሽን ስለሆነች የኛ ተርም የተሳሳተባት 1955 ነበር ማለት ነው። 51 ላይ ስማን ወሰነሰነበት እንደገና ይሰራል 1955 ታዲያ 1955 ተርሙ ማለት ነው። አዎ ተርም ስራ ተርሙ ተርሙ ተርም ስራ ሰርት ፎርዝ ይር ናርት በሴሚስተር ኤክስቴንሽን ሶስት ተርም ኤክስቴንሽን ተርም ስለላ ከሾርት ዲስክሪፕሽን ሴሽን ያው ሬጉላር ሴሽን ካራክ ሴሽን እዛ ኮርስ ሳፊድ ኮርስ ሳፊ እንደምንገባና የዛን ኮርስ ብር እንሞላለን። ኦኬ ኤክስቴንሽን ስለሆነ ኤክስቴንሽን ስለሆነ ይሄ ዲስታንስ ነው የሚተሰራው። አሁን የኔን መፍጠር ላስት ለምን ስለ ተዋል። ስለዚህ ምን ተፈጥሯል ማለት ነው? አይቴክ 41 ለዚህ ተርም አለ ማለት ነው። ስለካታሉ ሲሳላለ ኔትወርክ ዲዛይን ካታሎግ አለ ለዚህ ተርም የተዘጋጀ ወደ ምን ሄዳለው? ወደ ስኬጁል ክላስ ካታሎግ ካለ እንደዚህ ስኬጁል ላይ ያለው ኒው ስኬጁል ኒው ስኬጁል ላይ ተርም ስንት ነው? 1955 55 ኮርስ ማለት 41 11 ካታሎግ ነው። እንደነገርኩ ምንድነው የሚወጣው? ቦስ ኢዝ ሲስ አር ዩ ዜር? አዎ ክላስ ገብቶ ለማስገብ ነው እኔ አለ ለማስገብ ምንድነው? ማይ ቦስ ቫይስ ቦስ ከሆነ አዎ ይሄን ቫይስ ቦስ እሺ ሪካርድ ላይ አረ ጻፍልኝ የሆነ ነገር ማለት ተበቀነ ደነት ባለ ንብረት መሆን የሚመካከር ያገኝታላችሁ ስታፎች መኖር እሺ ወስ ጻፍልኝ ምን አይነት ነው ምን አይነት አው ስታፍ ነው
انت بزمن يوم تخلص قبل الكوب بس تسوي انت كيله انا لم بسكريت انا راس قبل برنامج مش عارف كنا نطفي فرم وين كفته سوق كفته صح صح عارف كوك ماشي هون ازي جا سيشن عنده قطعه ريجولار اكاديمي سيشن ريجولار تمارين ماشي كلاس سيكشن هون ايه راس مصفوص سوري ايزي ቻሪ ክላስ ሴሽን አሁን ለምሳሌ ኤክስቴንሽን ይልቃል ያስተማረ ዝም ብዬ ኤክስቴንሽን አራተኛ ነው ስለዚህ ወጥሰው ለመለያ ይልቃል ከዛ ሚቲንግ ተደረገ ሚቲንግ ላይ ለማን ኮርሱን አሳይንድ እንደምታደርግ ትምጽፋለህ አሁን ኤስኤስአይዲ ያስፈልጋል ያልኩልህ መጀመሪያ ለዲፓርትመንት ይደርሳል አሁን ሰርች ብታረጋግም እኮ ይመጣል ይመጣል አንድ ሁለት ሶስት አምስት ስታረጋግም 39 5 17 ሲበዛ ሻንተ ነው ይሄ ሲበዛ ኋላ እንት ለማድረግ ይከብዳል ትክክል ሰርች ለማድረግ አይ ሰርች ለማድረግ በጣም ስፔሻል እንት እኔ እንደ ሰከንዳሪ ምንድነው አ ዲፓርትመንት ዲፓርትመንት ኦልዌይስ ሰከንዳሪ ኮርስ አንተ ከሆነ ግን ፕራይመሪ ተወለደ ውስጥ ለማድረግ ውስጥ ነው ነው ፕላስ እንደሆነ ብቻና ይዘይዳው ምን ነውና ይልቃል 1 2 3 4 5 6 39 5 72 ይቀላል ይልቃል ይመጣል አልከተማ እሱ ነው አሁን እዚህ ጋር መጠንቀቅ ያለብህ ሴቭ ስትለው አንተ ፖስት ስትራፕ ነው ነው አፕሮቭ ሲያረጋ ግሬዶቹን አፕሮቭ ያስገባል እኔ ፖስት ማድረግ ከዛ እቺ ጋር ፎከስ ማድረግ እዚህ ስቴፕ ላይ ስትል ሴቭ በመታረግበት ሰዓት ክላስ ነምበር እዚህ ክላስ ነምበር በጣም አስፈልጋይ ነው። ከዛ ይቀርጣል ችግር የለም እዚህ ይሻላል ዛሬ ነው ማለት ነው። አዛ ያኛው ችግር የለም ሴቭ ስሙ አስር አስር ነው እቺ ምን ያዛል አስር ታዲያ ሴቭ ማለት አሁን እዚህ ኮርስ ቻርጅ አሁን ቆም በመገባሳ ይሄ አሁን ጨረስክ በቃ ምን ስኬጁል ላይ አደረግከው ያንዱ ሴልስ ያንዱ ሳብ አሁን 50 አለ ለመምሩ ምን ይመጣ 0 ምናምን ሆነና ተርም ሰሪች እንትን ኮምፒውተር ስትራት እንት 0 ማለት ኔትወርክ ዳታ ስትራክቸር ኔትወርክ ዲዛይን ዘይ ለይልቃልና ለኔ ለዲፓርትመንት ፖስት ማረግበት ነው ከቷል ለይልቃል ደግሞ ይመጣልታል እንደምን ተርም ሰሪች ይገባል አንድ ኮርስ ጨርስ ለዚህ መሰረት ስንት ነው ያለው የሁሉ ኮርስ እሺ እሺ አሁን የሁሉ ጨርስ እንደ 3 ነው ጨርስ ከያቱ የግድ ስለሚያስፈልግ እንት ነው አብጨርስ አትሳ ሙሉ ብለህ ብሎክ ነው አድማረግ ነው ይሆናል ጨርስ አሁን ክላሱን ጨርስ እሺ በዚህ ሰዓት ነው ስለዚህ 3 ነው ኮርስ ጨርስ ከዛ ማን ይሄዳል ይቀርደ ኮርስ ካታሎግ ምን ሄዶ ካለ ለመተው ካታሎግ ቢደገም ምንድነው ይሾ ቢደገም ያሳልፈና ከለለ እንዳን መለስ ይያል ለውጣ ስቴፕ እንድንቀጥል ምን ኮርስ ነው አርባ አንድ ኮዳ 35 ኮርስ ነምበር ላይ 45 ኢንተግሬቲቭ ፕሮግራም እቺ ኮምፖነንት እንላለን አርባምስቱ መሄድ እኮ ይከብዳል ኔክስት ኔክስት ላስት አረጋውና አዳረጋል አደንሽ ላስት ኔክስት አረጋ ግን ከአርባምስቱ ውስጥ ካለ ይኖር ተዋዋል ዲፕሊኬት ይለኛል ለተው ይችላል ስለዚህ ስንት ነው ተረው 19 55 ነው ሶሪ እጭጋ ላይ አካዳሚ ላይ ወይ ወደ ኮምፖነንት ተራ ከዛ ይሄን ትራሽ እዚጋ ምን ተፈጠረ ኤክስቴንሽን ስለሆነ አንተ ሬጉላር ነው የምትመርጠው ከለለ ስለዚህ አሁን ኤክስቴንሽን ኮንዲሽን ነው የምናረገው እንትን ታይፕ ኤክስቴንሽን ካታጎሪ የሚለው ኤክስቴንሽን አሁንም ይህ ኢንተግሬትድ አንድ ላም ይኖረዋል እያስባለሁ አራት ይጠቀሙበታል መሞላ ስለበት ነው ፊክ አላስገባ አያስቀጥልም ዞሮ ዞሮ እቺ ኢንተግሬትድ ፕሮግራሚንግ ለተርም ስሪ ማዘጋጀት ካታሎግ ስትፈጠር ሶ አፕ
ካል ነበር አንቀጣው ደም ይላል ስኬጁል ዲፎልት ነው ስኬጁል ግምጣ ቦስ ይልቃ ግምጣ ሶኬት አልተሰካም እንድገመው ሶስተኛው አሁን ካለ ካታሎግ አሁን እስካሁን ያሳየው ካታሎግ ጀምረን ካታሎግ ነገር ግን እስኪ ካታሎግ አለ ለለ ካሰብ ወይም ተፈጥሯል ብለ ካሰብ ወረም ይደላል ካታሎግ አሁን አሁን ሌላ ዋጭ ተፈጥሮ ቢሆን ሳይገናኝ በተርሙ ይለያያል ስለዚህ እስኪ ቼክ ላድርግ ነው ስኬጁል እንዴ ማስታ ዘጠኝ ሲስተም ነው አሁን ካታሎግ አለ ይሉሽ ከሌለው ልንመለስ ይለም ካለ ሲስተም ኔትወርክ አባን ዳስት ያ ግን አሁን ኮምፖነንት ይባል ይደብ ስለፊ ምናምን ይኖራል ይኖራል ካታሎግ እንግዲህ ሬጉላር ተማሪ አለ ሬጉላር ነው ይሁን አሁን 7 አለ 1951 መኖርን ቼክ እናድርግ እሺ ኔክስት ዲት ላይ ነው ከዚች ነው ስለላለ አያ ስለላለች እኛ አስተራ ጨምርና 18 ተርሙናል 19 15 Bye.
እንደዛ ነው የፈለግ ነው እንደዚህ እንዲሆን የተሻለ ባለፈው በከለሩ ወረቀት አጥም አለ መሳቢያው ለበዛኛው በጻፊያው መሳቢያ አፕላይ ብለን መጣለን ካታሎግ ተፈጠረ ወደም ይላል ስኬጁል ኮርስ ታኒው ስኬጁል ኦኬ ለያንዳንዱ ቻርጀር እንደዚህ ነው መሳሪያው የኮርስ ነው ማለት ነው 41 12 41 12 ግሬድ ምን አልኳት? ግሬድ ምን ምን አይጥሩ? ተከታታይ የሆነ ለምንድን ነው? ሌላ ሰው ይላል። ሌላ ሰው እንትን ይያሉ ይችላል። ስራም ሰው። አሁን ቦንስን ገባ። ስለዚህ ሶስት ሜትር ማለት ነው ሜትር። አሁን ገና ተማሪ ምን አደረገ? አሉ አሉ አሉ። ፋንስ ካታሎግ ያዘጋጀን ስኬጁል ሰራ። እንደዛ ስኬጁል ሰራን መመራስ አይናረግነ አሁን ይቀራል ምንድን ነው ተማሪ ተማሪ አሉ አሁን እሷን ለመስራት ደሞ ወዴት ነው የሚሄደው ሪካርድ ይኖር ነው ይላል ከዛ ክሬት ስቱደንት ስቱደንት ብሎክ ክሬት መደረግ አለበት አዎ ተማሪ ይነደብበት አሁን የስቱደንት ብሎክ ማወቅ አለበት ያው ለዛ ክሬት እንደነበረ አሁን እነዚህ ኤክስቴንሽን ተማሪዎች ናቸው አራተኛ እና ባቻቸው መዋቅ አለብን እና ኤክስቴንሽኖች ብሎኛል የዚህ በፊት የነበረው ኤክስቴንሽን ስቱደንት ብሎኮች 0809 አመቱን ስባለ አሰጣጡ አንዳንዱ አሁን ለምሳሌ ዋይሆን የስቱ የሰንዲው ሬጉላር ዋን የስዋን ለዚህ ለሰከንድ ራሳይ ያደረግ ለኤክስቴንሽን ደግሞ አይቲ 08 ምናምን አሁን መጀመሪያ ልጆች ማወቅ ለኛ ጋይሹ ሄድ የነበረችው ሌላ ሴት ነው አምስት ከሶስት ከሁለት ሄድ በፊት የነበረችው ነው ተሳራ ሲስተም ነው ተሰራው ብዙ ባዛዎች ግሬ ለማ አንድ 16 አይደል ያልከኝ ያው ሰውታ አብዛ ብዙ አትጥራ ለኔ ያዝነው ለሪ እንት ነው ላንታስ ይሄ ወረቀት አይደል ምከሰር ይሄ ለጫጮን በለ ተቀምጥ የየር ፎርማቱ 08 ነው በዛ 09 09 ስለዚህ ይሄ አይቲኢ አይ ታው ችግር የለም ጨርሰውማ ኤክስቴንሽን ፕሪንተሩ ችግር አለበት 09 ይሄ ስለደም ብሎክ ስማቸው ማይክ ይችላል አዎ ስኬጁላችን አለ ብሎክ ነው አሁን ያ ስለዚህ ክሬትስ ነው ማለት ነው ኦራዲ አለ ክሬትስ ስቱደንት ብሎክ ነው ነው ምንድን ነበር ሊሆን ይችላል የተባለው አይቲ አይቲ 0 09 ዩ ኦርደር 46 ተማሪዎች
እሺ ስማቸው ማለት ነው። አዎ ስማቸው ነው ተፈሩ። እነዚህ ናቸው ብሎካ። ስለዚህ ይሄኛው ለ2012 13 ዲስክሪፕሽን መቀየር የሚጠበቅ ኦኬ ብሎክ ክሪስተር ነው። አዎ ዲስክሪፕሽን 2013 13 ቀደም ለዚህ በፊት ከተፈጠረ ተሳስቶኛል። ከሌላ በኋላ ደግሞ ምን አለ ይሄ ስቱደንት ብሎክ ነው። አሁን ክላስ ብሎክ ደግሞ ክላስ ብሎክ ነው። ስቱደንት ብሎክ ማለት የተማሪዎች አሁን ግሩፕ ኦፍ ስቱደንት ነው። አዎ ግሩፕ ኦፍ ማኔጅመንት አርክ አንድ ላይ ተማሪ ክላስ ብሎክ ደግሞ ሰሚስተሩ ያሉት ኮርሶች ነው። አዎ በሴሚስተሩ ያለው 3 ሳብጀክቶች እና አንድ ክላስ ብሎክ ይዘው። ስለዚህ አሁን እንደምንፈጥር ክሬት ክላስ ብሎክ ወይም ከሪከርድ ኢንቫይሮንመንት ይደር ኢንቫይሮንመንት ላይ ክሬት ክላስ ብሎክ። አሁን ኢምፖርታንት ነው ባልፈጥረውስ ይብራል እንትናት አረጋማ ሶስቱን ክላሶች ኦኬ አንዷን አንድ ብሎክ አንድ ጊዜ ለማስገባት ነው። ኦኬ አንዷን ክላስ ሶስቱን ግሩፕ አርገ ለተማሪዎችና ለመምህራን ይመስል። አሁን ግሩፕ እየፈጠረ ክላስ ብሎክ መጨረሻው ደግሞ መርጅ ነው። ክላስ አርቲመንት ሄድ መርጅ ሶስቱን ይጣቀቁ። አሁን ክላስ ብሎክ ኦሬዲ አለ አይቲኢ 0 0 አሁን እዚህ በፊት 5 ሳብጀክት ወስዶ ነው ተርም ስንት ነው? ተርም 19 የመጀመሪያው ነው ከ55 በፊት የነበረው ነው። አዎ እሺ አሁን እና እንደዛ ነው። እሺ አዲስ መፍጠር ይችላል ግን እቺን ራሷን ለመጠቀም ነው። ሳብጀክት አርም ወስዶ 3 ብሎክ ፈጥራለሁ 19 55 አዲስ ይፈጥራል። አሁን ቅድም ክላስ ነምበር ያስፈልገናል ያልኩ እዚች ላይ ለማስቀመጥ 10 45 ኔትወርክ ዲዛይን ክላስ 19 55 ታሩ ክላስ 10 45 ተገልግል ፕሮግራም ሪዩዝ ያረጋግጥ ፕሪቪየስሊ ስለተጠቀምበት። አሁን እዚህ በፊት ያለው ዲፓርትመንት ሄደ ተጠቀመ የምንድነው እቺንና መርጅ ሳረግ ክላስ ብሎክ እቺ እንደው ስቱደንት ብሎክ እቺ ራሱ አንድ ኔም ነው የምንጠቀመው ዶክተር እቺ ጋር አይቲ ኢ 09 ያ ማለት ይሄን ደግሞ ተመሳሳይ ነው አይቲ ክላስ ብሎክ ነው እቺ ፎርማት ተዛቶ ስለያቀርብ እቺ ነው ማለት ነው እቺ እዚህ ጋር መመራን እየገቡ ይነግሩ ለኤክሴል ፎርም ሰርች ኤስኤስአይዲ መላቆሩ እንዲያስገቡ ነው የጠናቋቸው። ጉግል ፎርም አይቲ አሁን ይሄ ብሎክ ተፈጠረ፣ ይሄ ስቱደንት ብሎክ ተፈጠረ፣ እስኬጁሉ ተፈጥሯል። አሁን ማድረግ ነው የሚቀረው ምርጭ ማለት ነው። ምርጭ በቃ ሴቭ አርከት ሌላ ምንም እንደገና ሪፖርት
ኤጀንት ማርች ምንድን ነው የምትይዘው እዚህ ጋር? መርጅ ስናደርገው እነዚህ ሶስት ሳብጀክቶች ከተማሪዎች ክላስ ከተፈጠረላቸው እና ተማሪዎች እዚህ ጋር ኢንሮልድ ይሆናሉ። መርጅ ስንሰራ አሁን ሁሉም ዜሮ። አሁን ችግሩ ምንድን ነው? እዚህ ጋር ኢንሮልመንት 46 ተማሪ አለና 46 ተማሪ ለዚህ ሴሚስተር ሪኒውድ ካላደረገ መታወቂያውን ተርም አክቲቬት አያደርጉም ሬጅስትራቸው። ስለዚህ ሊመጣም ይችላል ላይመጣም ይችላል። ቅድም ሶስት ሳብጀክቶችን ሰርቻለሁ። አይቲኢ 09 ከዛ መርጅ ነው እቺ ሪኩዌስት ነው። ምንድን ነው ሌላ ጊዜ አፕዴት ማድረግ ትፈልጋለህ? ታርማታለህ አድቪው አድ ለይኩ አድ ካረኩ እንደ አዲስ ነው አድ ማድረግ። ነገር ግን ምን ማድረግ ይችላል? ኤግዚስቲንግን ተጠቅሜ አፕዴት ብቻ ማድረግ ነው። አሁን 10 ተማሪ ቢገባልኝ 40 ቢቀር ተርም አክቲቬት አድርጊ ስመጣው 40ዎቹን እንደገና መርጅ ሳደርጋቸው አፕዴቱን እንዲጨምር 46 ተማሪ ሙሉ እንዲገባ ቁጥራቱ ብትያዝ ጥሩ ነው። ስንት ዜሮ ነው? 0 16 3 16 16 96 96 96 request ID ሴቭ አስኩኝ። ኤረር ምንድን ነው? እዚህ ውስጥ የሌለ ተማሪ አረፈ ስኬል ትራይድ ብዙዎቹ ወደ 139 ኤረር ተርም ኦን አልሆነው ነው ይሄ አንድ ውስጥ ዲቴል ቴክኒክ ስታረክ ስቱደንት ኖት ፋውንድ ኦን ዘ ስቱደንት ካሪየር ተርምስ ግን ተርሙ ላይ ቢኖር ኖሮ ይሁሉ ይረዳል። ስለዚህ ተርም ገና ኦን አላረገም ስለዚህ ሆም ቢሄድ ኤረር አደረጠ ሆም ቢሄድ አሁን ዘለ። ስለዚህ ሊስት ወስጂ ለስታር አክቲቬት ማስተር ለሪጅስተር ማለት ነው። ለቀስ ወይ ከተራለ ስለዚህ ሪጅስትራር ገና እነሱ ኦልስ ኦን አረጉት ማለት ነው። ሪኒው ዳውን ማለት ላይ ክፍተት ስለተፈጠረ አሁን ያላሳየ ፓርት አለ። እሺ አሁን ኦልሞስት ግን አንደ ከካውን እኮ አንድ ስቴፕ ዘል ነው። ምንድነው አንተ አሁን ስትሄድ እዚህ ጋር ብዙ አረበ ሶስት አራት ልክ ነው። አንደኛ ተርም ተማሪዎች ስላልተጨመሩ አይ ሶስተኛ ደግሞ ተርሞን አክቲቬት ተማሪዎች ማስተማሪዎች ፖስት እንዳያደርጉ ከልክላ አንድ ስቴፕ አቆይቷል። ስራ ዲፓርትመንት የደዝ በፊት የነበረው አሁን ቼንጅ ታደርጉ። ለምሳሌ ሰከንድ ይሄ ይቺ ማለኛው ሽፍት ይቻላል። ለምን ደግሞ ሁሉም መምህራን ግሬድ አስገብቶ ሲጨርሱ እቺ ፕሪቪሌጅ ደግሞ ጀምሮ ምን የማድረግ ፖስት የማድረግ ለእኔ ለስራ ምክንያቱም ተማሪ መምህሩ በስተ ፖስት ቢያደረጉ ሁሉም አይፈልግም። በትክክል ሁሉም ግሬድ ነው ስለቶ ሲጀምር ሳንተ ፖስት እንድታረገው ምን አደረገ? ብቻ የእሷን ስቴፕ ነው ነበር ገጣ እንዳያበላሸው። አቹ እንደዚያ
አረ ገና ነው ገና ነው ሰው መቻለሰ ቼሎ ግሪድ አስገብቶ ሲጨርስ ፖስት ማድረግ ያቀል ተከፍታታል። እሺ እሷ እንዴት ነው ታረቀ? እሺ ወስ አክሲ አራ ያች ያ ለማን ነው ተንተ ፌስቡክ ላይ አርግ የት ነው የምንሰራ? ካሪኩለም ማኔጅመንት ግሬድ ነው ግሬድ ነው ሰላም ነው ድረስ ያስቀምጣል። የማን የማን የሲምናሽ አቆይ ይላችሁ ሰዓት ማለት እሺ ሌላውን ከሰጣችሁ ኮስት ያረጋግጥ ሳስተካክል ተማር እንዲቀርብ እችን ኋላ ነው መሰለኝ አዘለም በቃ እዛ ሲማርክ ከዛ ምን ትመጣልሽ መሰለኝ ያቺ ያሁን ያልከ ግን ኢሜይልን ላክልኝና ልላክልኝ።